ይስጥልኝ ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ልዩ የሆነ በተለያዩ አትክልቶች በእንቁላል ዱቄት ወተት እና በቅመማ ቅመሞች እዚህ ጋር ያሉኝ ግብአቶች ድንች እንደምታዩት ልጬ ከትፌ ሬዲ ሆኜ መጥቻለሁ። ጊዜ ለመቆጠብ በክቡ ነው የከተፍኩት። ካሮቱንም እዚህ ጋር እንደዛው ልጬ ከትፍ ያለሁኝ። አበባ ጎመን አለኝ። ከፈለጋችሁ ባላችሁ አትክልት መስራት ትችላላችሁ እናንተ። እዚህ ጋር ዝኩኒ አለኝ። አንድ ዝኩኒ ነው ያረኩት። 2 ካሮት ተለቅ ያለና ድንች አነስ ያለ ስለሆነ እኔ 4 ድንች ነው የተጠቀምኩት። እናንተ እንደ እቃችሁና እንደምትፈልጉት መጠን መጠቀም ትችላላችሁ። ለነዚህ ግብአቶች ያዘጋጀሁት 4 እንቁላል አለኝ። እዚህ ጋር 1 ብርጭቆ ወተት፣ ግማሽ ኩባያ የሚሆን ዱቄት እና የዛተር ቅመሙን ዛተር ቂጣ ላይ ባለፈው የሰራነው አይነት ሳይሆን ይሄ ዱቄቱን ማለት ነው። በርበሬ እና 1 ሻይ ማንኪያ በርበሬና 1 ሻይ ማንኪያ እርድ እና 1 ሻይ ማንኪያ ጨው አድርጌያለሁ። ቅመሙን ዛተር ቅመሙን ከፈለጋችሁ ፓኪስታን ሱቅ ታገኙታላችሁ። ግሪን ዛተር ይባላል። ጨዋን ማን ነው ቂቤ እዚህ ጋር ቦሊና አዘጋጅቻለሁ። ቦሊ ውስጥ ደግሞ 1 ማንኪያ 1 ሾርባ ማንኪያ ቂቤ አለኝ። ማንኛውንም የምትጠቀሙትን ቂቤ ማድረግ ትችላላችሁ እናንተ። አሁን እና ይሄን ቂቤን እንደዚህ አርጌ ከፍሪጅ ወጣ ስለሆነ እንደዚህ ላላላ አረጋውና እንቁላሉን ጨምሬ ከእንቁላሉ ጋር አብሬ አዋህደዋለሁ ማለት ነው። እንደዚህ ቂቤያችንና እንቁላላችንን ካዋሃድን በኋላ ወተታችንን እንጨምራለን ማለት ነው። አንድ ኩባያ ወተትን ጨመርኩ። አሁንም በደንብ እናደባልቀዋለን። እንዲህ በደንብ ካደባለቅነው በኋላ ደግሞ ቅመማችንን እንጨምራለን ማለት ነው። እዚህ ጋር ያዘጋጀናቸውን ቅመም ጨውን፣ ዛተር፣ በርበሬ፣ እርድና ጨው ማለት ነው። እሱን እንደዚህ እናከተና እናደባልቀዋለን። ዛተር ሽታን ዛተር በጣም ወጣው። እንደዚህ ለየት አድርገን ለቤታችን ጊዜም ይሄ ቤታችን የማይጠፋን ነገር ለየት አድርጎ መስራት ማለት ነው። ጣፋጭ ነው፣ ልጆችም የሚወዱት ነው። ለልጅም ለአዋቂም የሚሆን ስለሆነ በርበሬም አላበዛውም፣ ትንሽ ነው ያደረኩት። ልጆቻችሁ የማይበሉ ከሆነ በርበሬ አነስ ማድረግ ይቻላል። እኔም በሻይ ማንኪያ 1 ነው ያደረኩት። ያበሻ ልጅ ደግሞ ችግር የለበትም። ከዛ እንዲህ ካደባለቅን በኋላ ደግሞ ዱቄታችንን ጨምረን በደንብ እናደባልቃለን ማለት ነው። እንደዚህ ዱቄታችንንም አንድ ላይ በደንብ እናደባልቃለን። በደንብ አደባልቀው በደንብ አደባልቄዋለሁ። አሁን ምንም የጓጎለም የለውም። ቆንጆ ተደባልቆልኛል። አሁን የከታተፍኳቸውን ግብአቶች በደንብ አድርጌ ለውሳለሁ ማለት ነው። ቦሌ ውስጥ ከትቼ እሺ ተመልካቾቼ ሁሉንም ግብአቶቼን ቦሌ ውስጥ ጨምራለሁ። አሁን በደንብ እናደባልቀዋለን ማለት ነው። በደንብ እናዋህደዋለን። እሺ
ተመልሼ መጣ። በደንብ አደባልቄዋለሁኝ። በመጋገሪያ ወይም በምትከቱበት ብረት ድስትም ቢሆን ኦቨን ውስጥ ስለሆነ እጁ የማይቀጠል ብረት ድስትም ከሆነ መጋገሪያም ከሆነ እንደዚህ በሱ ልክ ወረቀታችሁን አዘጋጅታችሁ እኔ ወረቀቴን አዘጋጅቻለሁ። ከዛ እንከታለን። ቀስ እያለን እንገለብጣለን። እንደዚህ እንደገደልና ከስር እንደዚህ ካረግን በኋላ ግማሽ ካረግን በኋላ ያላችሁን ቺዝ መጠቀም ትችላላችሁ። ኤኒ ቺዝ መጠቀም ትችላላችሁ። መሃል ላይ እንደዚህ ቺዛችንን እንነሰንሳለን ማለት ነው። እንደዚህ ከመሃል ቺዛችንን ካረግን በኋላ የቀረንን ደግሞ እንገለብጣለን ማለት ነው። በዚህ መልኩ አርጌዋለሁኝ። ኦቨን 180 ላይ ለኩሻለሁ። ከላይም ከታችም ኦቨናችን ውስጥ አሁን እንከትና ሲበስል ደግሞ የምናየው ይሆናል ማለት ነው። ሲበስል እንገናኛለን። እሺ ተመልካቾቼ ተመልሼ መጥቻለሁ። ደርሶልናል። ቆንጆ ሆኖ በስሎልናል። ሽታው ብሉኝ ብሉኝ ይላል። እስቲ ከፍተን እንቆርሰዋለን ማለት ነው። ኦኬ ቆንጆ ሆኖልናል። እንዲቀሰለ ኦኬ በዚህ መልኩ አቅርቤዋለሁኝ። በጣም ጣፋጭ ምግብ ነው። ለልጆችም ብንሰጣቸው ለስለስ ያለ ስለሆነ ይወዱታል። ልጆችም እንደምትወዱት ተስፋ አረጋለሁኝ። ከወደዳችሁት ለሌሎች ሼር አድርጉ። ሰብስክራይብ ያደርጋችሁ ሰብስክራይብ አድርጉ። የደወል ምልክቷን በመጫን እንደዚህ መለቃችሁ አዳዲስ ነገሮች እንዲደርሳችሁ የደወል ምልክቷን ተጫኗት። እግዚአብሔር በያለንበት ይጠብቀን፣ ሀገራችንን ሰላም ያደርግልን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።